በሰዓቱ መጀመር አለመቻላችን አዳራሹ ነገር ነው ትንሽ ያዘ። ከዛ በመቀጠል ሁላችሁም ዛሬ እዚህ የተገኛችሁ የ10ኛው ዓመታችንን በዓል ለማክበር እና ዓመታዊ ሪፖርታችንን ለመስማት እዚህ በመገኘታችሁ በስራ አስኪያጅ ኮሚቴው ስም ሁላችሁንም ለማመስገን እወዳለሁ። ከዛ በመቀጠል ያው ያለን የዛሬ ፕሮግራም ከስብሰባችን ጀምሮ እስከ ማታ ምሽታችን ድረስ ምን እንደሚመስል ነግራችሁ እና ከዛ ቀጥታ ያለን ሰዓት ረዥም ማለትም ያው ብዙ ሰዓት ማንቻችሁ በየአመቱ ሪፖርት የምናደርገው ስለሆነ እችን በዚህ ሁለት ዓመት ላስት ይር ሲያትል ላይ ሪፖርት ስላላደረግን እሱን አስመልክቶ ከዚህ አመት ጋር ያለውን ነገር ከነገርናችሁ በኋላ የማታውን ፕሮግራም ነገርናችሁ የዛሬውን ስብሰባችን እዚህ ላይ እንጨርሳለን ማለት ነው። ሲሆን የህፃናት ፕሮጀክት የመስራት
እና እነዚህ ሶስት አላማ ናቸው እንግዲህ በዚህ እነዚህ ሶስት አላማዎችን ይዘን ስንሄድ እንግዲህ ከሞላ ጎደል ሁለቱን ነጥቦች እያሳካ የታመሙትን እያሳካ እንዲድም ለማድረግ አቅም ማስችሎናል። ከዛ ደግሞ የተቸገሩትን የማቋቋሙትን ይዘን የተወሰኑ ፖስትባቾችን በተሻለ ሁኔታ እንዲሆኑ አድርገናል። በአጠቃላይ በዚህ 10 ዓመት ጊዜ ውስጥ ከ40 የሚበልጡ እግር ኳስ ተጫዋቾችን ይህ ማህበር ረድ በሀገር ውስጥ ሀገሮች በሰሜን አሜሪካ ሆነ በአሁኑ ከዛም አልፎ ይህንን ማህበር በዚህ በሰሜን አሜሪካ የተወሰነ እንዲሆን ሳይሆን ከዛ የሰፋ እንዲሆን ለማድረግ አዲስ አበባ ኢትዮጵያ ውስጥ ይህንን ማህበር አቋቁመናል። ከዛም አልፈን አውሮፓ ውስጥ ይህ ማህበር ሲቋቋም ተደርጓል። በአሁኑ ሰዓት ደግሞ በአውስትራሊያ ይህ ማህበር እንዲቋቋም ሂደት ላይ ነው። ከዛም አልፎ የዚህ ማህበር አላማ ለማስፋት ስለሆነ ማህበር ሳውዝ አፍሪካ የሆነ ኮንታክት አድርገናል። እዛም ይህ ማህበር ማህበሩ በሰፋ ቁጥር ይመረጣል። እንግዲህ በዚህ 10 ዓመት ጊዜ ውስጥ የማህበሩ አባላቶች ከአመቶቻቸው እየጨመረ እርዳታችንን እንድናደርግ የሚያስችለን ዋናው የገቢ ምንጫችን የማህበሩ አባላት በሚያዋጡት አስራ እና ስራ ሰርቨር ያመጣው ማለት አሁን የደረሰው ከአርባ በላይ ተጓዦች ተረዳ። በዚህ ጉዟችን ውስጥ አስቸጋሪነት ያለው ነገር ታይቷል። ያም አስቸጋሪነት ያለው ነገር የአባላቱ ለዚህ ማህበር ህልውና፣ ለዚህ ማህበር መጠናከር ወሳኝ ስለሆነ ማድረግ የሚገባውን ግዴታ ግን እያደረገ በዚህ አጋጣሚ ለመግለጽ አስር ብር ለዚህ ማህበር መክፈል እርግጠኛ ነኝ። ይህን ሳምንት እዚያ ተጫዋች ሆነ ደጋፊ ምን ያህል እንዳወጣ ሁላችን የምናውቀው፣ ግን ለዚህ ማህበር አስር ብር መክፈል ማንም ሰው የሚከፍለውና መከፍለው አይመስልም። ግን ያንን ለማግኘት የስራ አስኪያጅ ጉዞይ በግድ በልመና ማለት ማህበር ውስጥ ወደ ማህበሩ ስንመጣ አላማውን አምነንበት እስከመጣን ድረስ አስራ ስር መክፈሉ ያው ለጊዜታችን ማየት ይኖርም፣ አለበለዚያ የማለት ረዳ ማድረግ አይችልም። ስለዚህ ይህ ነገር ከእናንተ ካልመጣ አስቸጋሪ ነው። ብዙ ተረጆች አሉ። አሁን ካሊ ሲናገር እንግዲህ እኛ የምናውቃቸውን 40 የሚሆኑ ግን ከዛ በላይ መረዳት ነው። የዚህ ማህበር አባላቶች እዚህ ያለ ብቻ ሳሉ ከዚህ በላይ መሆን ነው እና ይህም የሆነበት ምክንያት እናንተ ናችሁ። መልስ መስጠች በተሻለ መጠን በተለያየ መልኩ ኮሚኒኬት ለማድረግ ከሞ እና የእናንተ እርዳታ ከሌለበት አሁንም ይህ ማህበር ያለበት ቦታ መፍረስ አይፈርስም። ማህበሩ ሲመሰረት ሊያድግ ይችላል እንጂ ማህበሩ ባለበት 20-30 የሚሆኑ ጥሩ አባላቶች ብሎ መቀጠል ላይ ያለ ያ ግን እዚህ ያላችሁትን በሙሉ የሚያስደስት አይመስለኝም እና ይህንን ለማድረግ በዚህ አጋጣሚ እናንተ እናንተ ትብብር ስለሚያስፈልግ ይህንን ለሁላችሁ ለማሳሰብ ወዳለ በጣም ምክንያቱም እንዳልኩ ማህበሩ መጠናከር ዋና ትና ከዚህም ባሻገር እንግዲህ ማህበሩ የረዳቸው ማህበረሰቦችን በአጭሩ የተወሰኑትን ለመግለጽ ወዳለ ከ2007 ጀምሮ ማህበራችን ከተቋቋመ ማህበራችን የረዳው የመጀመሪያው ተረጂ
በጣም ብዙ
ሲደውልላችሁ ማሳሰብ፣ ስልክ ሲደውልላችሁ ወይ ኢሜል ሲደውልላችሁ መመለስ ነው። እንዲያውም ያ ከመደረጉ በፊት እናንተ አስባችሁ አስር ሪፖርት በአመት መቶ ምንም ያስቸግር ነገር በአመት ይቸግረኛል ሰብስቦ ካለ በየወሩ መክፈል ይቻላል። አካውንት ነምበራችን አለ የማህበሩ ቴክስት አድርገናል ለአዳዲስ አባላቶችን ይህንን እናደርጋለን። ስለዚህ ይህንን ካደረገ ብዙ ሰው መርዳት ለመጨመር ያህል አስራት አድርገናል። እንደዚሁ የተደረጉ ኢስቴንስ ላይ የመጀመሪያ ማቻ ስናገኝ በዛ ቡድን ውስጥ የነበረ ባዋቂነት ተዘጋጅቷል። እሱም እንግዲህ የመጫወቻ ጊዜ ካለቀ በኋላ ያሳትነት ለማለፍ የሚችለውን ሞክሮ ነበር። ግን ያው ሀገራችን ንሳ ተጫዋች ሆኖ ካቆመ በኋላ ቋሚ ስራ ያለው ትንሽ ማገልገል ይችላል። ከዛ ውጭ የሆነ ሰው ግን መንገድ ላይ ነው እና ማህበራችን በአቋቋም ነው ማበር አብረን ለመስራት አስራት አገኛ እና ሌሎች መንካቶ ወደ አውሮፓ እንዲሄዱ አድርገናል። አስራት አገኛ ሻሉ ሊጠራ ይገኛል ስዌዝ ነው ያለው። ሌሎች ሁለቱ ለንደን እና ጀርመን ያለው እንግዲህ ይህንን ነገር ያደረገው ማህበራችን መስፋት። ይህ ነገር የተደረገው ከምንም ነገር ወረቀት ተደረገ ወረቀት እና አብረን ከሰራን ብዙ አይዲያዎች ስለሚኖሩ በቀላሉ ብዙ ማስጫዎች መንገዶቻችን ማዳን እንችላለን። እና እነዚህ ማስጫዎች አሁን በተሻለ ሁኔታ ላይ ያሉ የማህበሩ አባላቶች ናቸው። ተሻግረዋል። ያም የማህበሩ ዋና አላማ ስለሆነ ሁላችሁ ከዚህ ሌላ እንግዲህ በማቋቋሙ ላይ እናደርጋለን። የተቸገሩ ግን በጣም በጣም እኛ ሶስት ጊዜ እንበላለን አማርታች እነሱ እንደፈለገ
ያንን እንግዲህ በማየት እነዚህ ሰዎች ማቋቋም አለን። የታመሙትን ብቻ ሳይሆን የተቸገሩትን ማቋቋም አሁን በዛ ላይ እየሰራን ያለ ነው። እንግዲህ ሰሙታላችሁ አንድና ሁለት ኢትዮጵያ ውስጥ ብዙ ነገር ለማድረግ ሀሳብ ተረጂዎቹ እዛ ስ ኢንስቲል ላይሰንሳችን ላ ያን የያዘ ነገሮች ለመሳ እና ያንንስ ላይ ያለ በኛ ጀ ስላልሆነ ያንን ፕሮሰስ ሲያገለም ይቻል እና ሌሎች ቅድም እንዳልኩት ያልተዘረዘረ ብዙ አሉ። እዚህ አጋጣሚ ለመጥቀር እግር ኳስ ተጫዋቾች ወንዶች ብቻ ስላሉ ሴቶች ሁለት እግር ኳስ ተጫዋቾች ይኖራል። አንደኛው ተመልከት ያህል አንደኛው ኢየሩሳሌም ይባላል። ብዙ አየሁ ግን ሁለት እግሯን ያጣች መስራት እና አሁን ከዛ ወጣ ኛው ቤት ጀምራለች። ከዛ አልፋ የድሬዳዋ ከተማ ተወላጅ እና ነዋሪ ነች። በስሯ 39 ዓመቶች ለማሰልጠች ይገኛል። ይህ ራሱ ያው ሁላችን የሚያስደስት እና ይህንን ይመስላል። ከዚህ ሌላ ከእርዳታ ውጭ ማህበራችን ያደረጋቸው ስራዎች ሶስት ነገሮች አድርጓል። አንደኛው ይሄ ማህበር ወደ ኢትዮጵያ በመሄድ ራሱን አስተዋውቆ ገቢ ለማድረግ ሞክሯል። ሁለተኛ በፌዴሬሽናችን መካከል በተፈጠረ ልዩነት በመግባት ለማስታረቅ ሞክሯል። ሶስተኛው ወንድማችን ዘላለም ውስጥ የነበረውን እግር ኳስ ተጫዋቾች አንድ ቦታ ላይ እያም መገናኘት አለብን እና በዚህ ዓለም እንደሚደረገው በሙዚቃ በፊልም እና በሌሎች ነገሮች አዋርድ ይሰጥ ይህን ነገር እኛ እንዴት አናደርግ ብሎ ይህ ውስጡ ስለነበረ ይህንን ለማድረግ ሀሳብ ነበረው። ግን ሀሳቡን ማሟላት ስላልቻለ ይኸው ማህበር ከአትላንታ ቡድን ጋር አንድ ላይ በመሆን ህልሙን እውን አድርጎታል። እና ማህበር የሰራው ሶስት ስራዎች ተጨማሪ እነዚህ ናቸው። ትንሽ ትንሽ ለማለት ፈልጋለሁ። በነሱ ጉዳዮች ከዛ ወደ መጨረሻው ላይ በታና የሚጨምሩበት ካሉ ኢትዮጵያ ለምን መሄድ አስፈለገ የሚለው ነገር ከዚህ በፊት ሪፖርት አድርገናል፣ አሳውቀናል። ግን አሁን የአስረኛ አስር ዓመት ሞልቶናል። የአስር ዓመት ጉዞችን እና ጥር አድርገን እየተናገረ ስለሆነ እዛ ውስጥ መካተት ስላለበት ነው። ለአንዳንዶቹ ጥያቄ የፈጠረ ነገር አለ። ማህበሩ ላይ አንዳንድ ነገሮች የተባሉ እነሱ እኛ እዚህ ያለ ነው በቀጥታ የሚመለከተን እና ያለውን ነገር መናገር ስለምንችል አጠር አድርጌ ለመናገር ወ ኢትዮጵያ ለምን መሄድ አስፈለገ ለሚለው ይሄ ጥያቄ የመጣው ኢትዮጵያ ውስጥ ባለው የማህበራችን ወደዚህ ብትመጡ ማህበሩን ማስተዋወቅ ይቻላል፣ ገቢ መሰብሰብ ይቻላል እና እዛ ያሉትን ረጂዎች ተስፋ ልንሰጥ እንችላለን የሚለው ነው የመጣው። እኛም በዚህ ጉዳይ ላይ ተነጋግረንበት የዚህ ያለው የስራ አስኪያጅ ኮሚቴ ወስኖ አይደለም ይሄ ለሁሉም ግልጽ እንዲሆን የምፈልገው ነገር አንዱ ያም የተደረገበት ዋናው ምክንያት የእኛ ፍላጎት ሳይሆን እዚህ ያለው የቤቱ ፍላጎትና የቤቱ እምነት መኖር ነው። ስለዚህ ይህንን ስናደርግ እያንዳንዱን አባል አናግረናል፣ አሳውቀናል፣ ኮንፈርም አድርጎልናል፣ ድጋፉን ሰጥቶናል። የመጀመሪያው ጥያቄያችን ላይ ጊዜው አጭር ስለነበረ ቢራዘም በሚል እንዲራዘም ተደርጓል።
ለአንድ አመት ኤክስቴንድ ተደረገ። ወዲያ 2014 ላይ እንደዚሁ አባላቶቹን አነጋግረን ሁሉም አባል ማለት ይቻላል ከሁለት ሰው ድጋፍ አለመስጠት ሳይሆን ጥንቃቄ ያስፈልጋል እና ያንን ካደረግ በኋላ የአባላቱን ሙሉ እርግጠኝነት ካገኘን በኋላ ማህበራችንን ለማስተዋወቅ ከዚህ ከሰሜን አሜሪካ፣ ከካናዳ እንዲሁም ከአውሮፓ እና አውስትራሊያ ቀድሞ እግር ኳስ ተጫዋቾች፣ የብሔራዊ ተጫዋቾች፣ የክለብ ተጫዋቾች እና ደጋፊዎችን አካቶ ወደ 70 የሚሆን እግር ኳስ ተጫዋች ወደ ኢትዮጵያ ሄደ። እግር ኳስ ተጫውተን ቪዲዮን ለማድረግ አስበን ነበር። እዚህ ድሩን ስላላገኘን አዳራሹን አግባቡ እናገኝ አልቻልንም እንጂ ሀሳባችን የነበረው የኢትዮጵያ ብዙ ይመስላል። ዛ የተካተቱ ልክ እንዲህ አይነት ነገር እያደረግ ነው። አላማችንን ሳንስት በቀጥታ ሄደን እግር ኳስ ተጫዋቾችን መቶ የሚበልጡ ከአንደኛ ስረኝ አፍሪካ ጀምሮ ከዛም በላይ የነበሩትን አካቶ ካለም ሁለታ እናንን አስያት አስያለው ደሴ እና ሌሎቹ እነሱ በተካተቱበት ሁለት ቀን ትሬኒንግ ተደርጎ ውድድር አድርገን የራስ ግብዣ አድርገን እንዲሁም አንድ ከካናዳ የመጣ ኢትዮጵያዊ ወንድማችን ይህን ማህበር እግር ኳስ ተጫዋች እንዲህ የሚያደርግ አይመስለኝም እንዲተሰባስባችሁ እንዲ ወንድሞቻችን በመድረሱ በጣም አስደስቶ ነበሩ። 100,000 ብር የዛ ነው ቀን ሰጥቶናል እና ያንን 100,000 ብር ያገኘትን ሌላ አድርገን እዛ የነበሩትን ወንድሞቻችንን ረድተን ተመልሰናል። ይህንን አድርገናል። ከዛ ውጪ ከመለስን በኋላ ፌዴሬሽናችን ላይ በተፈጠረው ሁለተኛው በተፈጠረው ልዩነት ማህበራችን አባላቶቻችን ሁሉም ቦታ ስላሉ መበታተን የለም፣ አንድ ላይ መሆን አለን እና እኛ ኒውትራል ማህበር እግር ኳስ ውስጥ የገባ ማህበር ውድድር አናዘጋ እርዳታ አለኝ ግን አባላቶቻችን በሁለቱም ሳይድ ያሉ እና መበታተኑ ልክ ስለማይጠቅም ምንድነው ልዩነታቸው ነታቸውን እንጠይቅና ወደ አንድ እናምጣቸው በሚል እኛ ከተነጋገርንበት በኋላ በእያንዳንዱ ቲም ቦርድ ይህን ነገር አሳውቀን ለፌዴሬሽኑ አሳውቀን ዋን ፌዴሬሽኑ አሳወቀን በኋላ እንድናደርግ ስለተፈቀደልን ሁለቱንም ፌዴሬሽኖች ሄደን አነጋግረናል። ችግራቸውን ለመረዳት ሞክረናል። ውጭ አድርገን ለማወያየት እና ችግራቸውን እንዲፈቱ እኛም መፍትሄ ብለን ሀሳብ ከችግራቸው በመነሳት አንድ እንዲያደርጉትና እንደነበረው 30 ዓመት አሁን ከዛ በላይ ነው፣ ግን በዛ ጊዜ ሀያዘጠነኛው ወይ 30ኛው አካባቢ ነበር። ያ እንደነበረ ይቀጥልበትን መንገድ እንዲፈጥር ይህ ማህበር የሚችለውን አድርጎ ይመለከተናል። የመከፋፈሉ እኛ ጋር መከፋፈል ይመጣል። ልዩነቱ ምንም አይነት ችግር የለም። ሰዎች ልዩነት አላቸው፣ ማህበረቶች ልዩነት አላቸው። ችግራቸውን ግን ቢወያዩ መፍታት ይችላሉ ብሎ ስለሚያምን ሁለቱንም ጋር ሄደን አነጋግረናል። መጨረሻ ላይ ግን እነሱ ባላቸው ጊዜ አለመቻላቸውን አሳውቀውናል። እኛም ይህንን ጉዳይ ዛውዘንቱዋል እዚህ ዳላስ ከተማ ላይ አባላቶቻችን ጋር ተወያይተ ነበር። ይሄ የእርቁ ጊዜ ይቀጥል ወይ ይቁም በሚለው ተነጋገር በኋላ በቀጥታ ወደ ቦት ሄደን እርቁ ይቁም በሚል አሉ። በተረፈ ግን ሁለቱንም አካላቶች አነጋግረን ቀጣይነት ያለው ነገር ካለ እንዲህ ወያዩና ወደ አንድ የሚመጡ ይህም ማህበር ሞክሯል። አሁን ያሰብነው እዛን ጊዜ ያስበው ነው የነበረው። አሁን ሆኖ አይተነዋል። ያሁን ያስደሰት ነው ማህበራችንን ይህን በማድረጉ እኔ በስራ አስኪያጅ ኮሚቴ ሆነ ስም ላመሰግን ከዚህ ሌላ ባለፈው እንግዲህ 2017 ላይ እንዳልኩት እንደዚህ እግር ኳስ ተጫዋቾችን አሰባስቦ በአንድ ቦታ ላይ ማየት ህልሙ የነበረው ወንድማችን ዘላለም ተሾመ ያንን ማየት ባይችልም
ማለበት እንዲያይ አድርገናል። ይህንንም እያደረገው የአትላንታው የእግር ኳስ ቡድን ሲሆን ከዛ ጋር በአጋዥነት ከእሱ ጋር በመተባበር የስራ አስኪያጅ ኮሚቴ እና ከዛም ደግሞ በተጨማሪ የቅርብ ጓደኞች ብዙ የቅርብ ጓደኞች የሁላችን እንደምናውቀው ከዛም ሌላ እንግዲህ የማህበሩ አካላት ያልሆኑ የአትላንታ ቡድን አካላት ያልሆኑ አካቶ ከዲሲ አካባቢ ከአትላንታ አካባቢ አንድ ላይ በመሆን ይህንን ታሪካዊ የሆነ ዝግጅት የነበራችሁ አይታችሁታል፣ ያልነበራችሁ ደግሞ ሰምታችኋል። ትልቅ ዝግጅት ነው። እሱን በተመለከተም ቪዲዮ አለን። መንበርሰ የምትፈልጉ ይዘን መተናል። ስታዩ የበለጠ ያሁን አጠራርጌን ያስቀመጡ ያንን ሁልጊዜ እንዲቀጥል ሁልጊዜ ነገር እንዲኖር የሚያሰኝ ነገር ስለሆነ ይህ ነገር ሲቀጥል ሁላችሁ እንደምትሳተፉ እና እዛ ቦታ ላይ እንደምትገኙ ቪዲዮውን ስታዩ ምላሹን ለእናንተ ተዋል እና ይሄ የተደረገበት ይህ ማህበር አይደለም ለብቻው ያደረ ይህ ማህበር ግን ከአትላንታው ቡድን ጋርና ሌሎች ጓደኞች ጋር አብሮ በመሆን ይህንን ፕሮግራም ተግባራዊ እንዲሆን አድርጎታል። ከዛም በተጨማሪ ማህበሩ ያደረገው የአዋርድ ፕሮግራም ብሎ ስለነበረ ዛሬ በህይወት ዘመኑ ያ ነገር እንዳይረሳ በማለት የአዋርድ ፕሮግራም ተዘጋጅቶ እስከ 10ኛ አፍሪካ ዋንጫ ድረስ የተጫወቱ ቡድን እዛ ላይ የተገኙትን ሰባት አካባቢ ነው የሚሆኑ ናቸው። ከዛ ውስጥ የተወሰኑትም እዚህ ውስጥ አሉ። የአዋርድ ሰጥተን በደመቀ ሁኔታ አዘጋጅተን በደመቀ ሁኔታ እንዲጠናቀቅ አድርገናል። በዚህ አጋጣሚ የአትላንታ ቡድንን የሰሜን አሜሪካ የእግር ኳስ ተጫዋቾች እና ደጋፊ ማህበር ቡድንን እና ጓደኞች የሆኑትን አሉ ለመጥቀስ ያህል ትንሽ ሀይሉን፣ ወልዴ፣ ሲራክ፣ ፋሲል በተለይ እና ዘሪሁን ካላቸው በዚህ አጋጣሚ ሁላችሁንም እንዳመሰግን ወዳለው በአጠቃላይ የዚህ ማህበር 10 ዓመት ጉዞ ይህን ይመስላል። በዚህ 10 ዓመት ጉዟችን ውስጥም እንደዚህ ከኛ ጋር የነበሩ አባላቶች፣ ረጂዎች የነበሩ ተረጂዎችም የነበሩ በህይወት ስለሌሉ ይቅርታ ከሱ መጀመር ነበረብኝ፣ ግን አሁን በአንደችን ሰዓቱ ስላነሰ ነበረ ወደዚህ ፕሮግራም ለስብሰባው ቶሎ ለማስጀመር ተቻኮልኩኝ። ከይቅርታ ጋር አንድ ጊዜ ሁላችሁም ቆም ብላችሁ ያለፉትን በዚህ ዓለም በህይወት የሌሉትን ናችን ማሳደግ የምንችለው ግን እኛ ሁላችን ከተባበረ ማሳደግ እንችላለን። ተመልሳችሁ ብታስቡ በዚህ ማህበር በአስር አመት ጊዜ ውስጥ ያደረጋችሁት ነገር ምንድን ነው? የሰጣችሁ ታስብ ብር ታንኪዩ ይላል፣ ግን የተደረገ የተላለፈ ነገር የለም። ከስራችን ከመስመራችን የወጣንበት ነገር የለም። አሁንም ያንን እየጠየቅናችሁ ግን ለምንላችሁ ትንንሽ ነገሮች ተባባሪ ብትሆኑ እዚህ ላለው ለስራ አስኪያጅ ኮሚቴ ሆነ በሚቀጥለው ለሚመጣው ስራ አስኪያጅ ኮሚቴ ለመስራት ይቀላል፣ ያበረታል። እና አሁን ለመግለጽ ያህል
ባለፈው 2016 ላይ ቶሮንቶ ላይ መጽሔት አዘጋጅተን ነበር። በተወሰነ መጡ ትንሽ ተሸጠናል፣ ግን መሸጥ ያለበት ነው። እናንተ ትምህርት ያስፈልጋል። አሁንም የአስር ዓመታችን ብዙ የተናገርኩትን ሰፋ ባለ ቲክቸር የተደገፈ መጽሔት አዘጋጅተናል። አንዳንድ የተረጂዎቹን ያካተተ የዚህ ማህበር አባላቶችን ያካተተ መጽሔት አለ። እሱን እንድትገዙ ለማሳሰብ ወዳል ከሜዳችሁ ስብሰባ ሲያልቅ ሰዓት ሄዱ ይህን እንድትገዙና ተንቦላ ማዘጋጅተናል። ተንቦላውን ዛሬ እናወጣለን ብለን ነበር። 2016 ላይ ተንቦላችንን በጊዜ ስላከፋፈልን በቂ ገቢ አግኝተንበታል። ወንትምንም እንዲወጣ አድርገናል በዛው ባለው ቀን እና የዛ ተንቦላ ተሸላሚዎችም የዚህ ማህበር አባላቶች ናቸው። ባቀል ነው ያንንም ቼክ ጽፈን ሰጠናል እና አሁንም የተንቦላችን ይቀጥላል። ዛሬ ማናወጣበት ዋናው ምክንያት ተንቦላችን ሌት ሆኖ በተለያዩ ምክንያቶች መግለጽ አያስፈልግም አሁን እና ግን ይህን የተንቦላ የሚወጣበትን ጊዜ የተወሰናችሁ ስለደረሳችሁ ከምክንያቶች ውስጥ አንዱ እና ይህንን አስረዝመነዋል። ሴፕቴምበር ላይ እነዚህ አራት ሀገር በፖለቲካቸው የድሮ ቲም ውድድር ስላለ ላስ ቬጋስ ውስጥ እንዴት እናደርገዋለን የሚል ነበር። ግን ከአንድ ከሰላሳ እስከ ሀምሳ አባላቶች እዛ ላይ ስለሚገኙ ያን ቀን ይወጣል። ግን እስከዛ ጊዜ ድረስ ግን ተንቦላውን ይሸጣል። በቂ ገንዘብ ለማህበሩ ገቢ ማስገኘት ስላለብን ነው ያላሰብ ነው። ከይቅርታ ጋር ተንቦላችን ዛሬ ያ ቦታ እንዲደረሳችሁ እና ይሸጣል። ግን ገቢውን እንቀበላለን። ይሄን ያለን ከዚህ ሌላ ያለን ሲዲ ሲዲዎች አሉ። ዲቪዲ ያለ እሱን እንደዚያሱ እንወዳለን። ዲቪዲ የሚያመላክተው አትላንታ ላይ የነበረው ዝግጅት በአጠቃላይ በዛ መልኩ አለ። ይዘናል 50 የሚሆን እንግዲህ ካለቀ ከነገራችሁ መድራሻችሁ እየወሰደች መላክ እንችላለን። ይህን እናደርጋለን። ከዚህ ሌላ አለማየ መኮን 660 አካባቢ ሲዲ የእሱ የሆነ ኢንስትሩመንት አዘጋጅቷል። ያንን ያዘጋጀውን ሲዲ ለዚህ ማህበር ሸጡ ገቢ እንዲያገኝ ሳም የሆኑ 10 ብር ናቸው። እንግዲህ 600 ብር እዚሁ ስለሆነ በድጋሚ አለማየሁ በአጠቃላይ እንግዲህ ይህንን ይመስላል። ሪፖርቱን በተመለከተ ምናልባት አጠር ተደርጎ ሂሳባችን ምን ይመስላል የሚለውን ነገር ለአብርሃም ደስትና ጨርሶ ባለው ለመጨረስ እንግዲህ አባላቶቻችን በዚሁ በየአመቱ ሪፖርት እናደርጋለን። እኔም ተመልሼ 10 ሪፖርቱ ለመናገር ሳይሆን ሁልጊዜ በየአመቱ ሪፖርታችን እናደርጋለን። ባለፈው 2017 ላይ ሲያትል ላይ ሪፖርት አላደረግም። እንደገና ደግሞ የአመማመትን አካቶ ከአባላት ቅድም እንዳልኩት ከ10 የምንከፍለው አስቸጋሪነት አለ። ግን በአመት ውስጥ የምናገኘው ገቢ 20,000 ብር ያነሰ መሆን አልነበረም። በትንሹ አባላቶቻችን ማህበሩ ሲጀምር 22 ነበር። አሁን ግን ወደ 188 ደርሰናል። ግን ከዚህ ከ188 አባላቶች ውስጥ 60-70 አይሆን የሚከፍሉ በትክክል የሚከፍሉት ከ50 ይበሉ እና ያም በጣም አስቸጋሪ ነገር። እንደገና ይህ ስራ አስኪያጅ ኮሚቴ በዚህ ጉዳይ ላይ ተነጋግሮበት ወደኋላ ቀርተው ለመክፈል ከዚህ ማህበር ሊያሸሻቸው ይችላል በሚል ያለባቸውን ውዝፍ ዕዳ ተነስቶላቸው ያለባቸው የፊታቸው ላይ ያለው 120 ብር እየከፈሉ እንዲቀጥሉ አድርገ እንግዲህ ያንንም በማድረጋችን በ2017 ወደ 10,440 ብር ከአባላቱ ገቢ ያደርገናል። 2017 ይህን ይመስላል። 2018 ግን ያላለቀ ነው። ገና
ቴክ ብላችሁ ጊዜያችሁ ውስጥ ያለ ይመስለኛል። ብዙ ጊዜ ስንጀምር ያንን ከሰበሰብን በኋላ ወደ ስብሰባ የምንገባው። ዛሬ ግን ባለችን ጊዜ ሰዓታችንን ለመጠቀም ያው ቅድሚያ ያንን መሰብሰብ አልቻለም። ያንን ስል ግን ያው ከዚህ በኋላ እንደምንቀበል ለማሳሰብ ነው። 2017 5760 ሶፋር ገቢ አድርገናል። ያም የሆነበት ምክንያት በዚህ ሁለት ዓመት ውስጥ ወደ 46 አዳዲስ አባላቶች ወደ ማህበሩ እንዲመጡ እና ያም ገቢ የተገኘው በዛ ምክንያት በአጠቃላይ ወደ 16200 በዚህ ሁለት ዓመት ውስጥ ይሰብስበናል። ከስፖንሰር እና ከመትሪክ ሽያጭ ወደ 4000 ስፖንሰር ያደረግነው በዚህ ዓመት የመጀመሪያው መስጌታችን ላይ ስፖንሰር አስገብተናል። በአሁኑ ዓመት ግን ከዛ ታርጌት አድርገን የነበረው 10000 ብር ያላነሰ ነበር። ግን ያንን ማግኘት ቻለ። ግን 3000 ብር በስፖንሰር አግኝተን መጽፍ ላይ አካተ። በዚህ አጋጣሚ ለማመስገን የምወደው ስፖንሰር ካደረጉን እንትኖች ውስጥ አባላቶቻችን ናቸው። ዳግም ከፒያሳ ማባላሉ ከአትላንታ ፒያሳ አትላንታ ነው፣ ግን በፒያሳ ሬስቶራንት ነው። ዳግም አሚና፣ ጆሲ ከቶሮንቶ እና በሀይሉ ከሳን ፍራንሲስኮ ከእነሱ ነው የሚያገኘው። ታንኪዩ። ይሄ ነው እንትናችን። ከዛ ወጪያችን እንግዲህ እርዳታ ወደ 24120 ወጪ ያደርገናል። በአሁኑ ሰዓት አካውንታችን ውስጥ ወደ 12800 አባ ብር አካውንታችን ውስጥ አለ፣ የዛሬውን የምናገኘውን ገቢ ሳይጨምር። እንግዲህ በዚህ አጋጣሚ ወደሚቀጥለው ከመሄድ በፊት ለማመስገን የሚሄደው ማህደር ነው። ማህደርም ባለችበት በተለያየ መልኩ ይህን ማህበር ርታለች። የዛሬውንም የራት ምሽት የአስበን የነበረው እዚህ ሆቴል ውስጥ ለማድረግ ነበር፣ ግን ይህንን ማድረግ ስላልቻለን በሁለተኛ በባካፕ ፕላን ይዘን የነበረው ማህደር ነው። ማህደር እንግዲህ ሬስቶራንት ሆናችሁ ካያችሁ ከዚኛው እዚያም ካለበት ትንሽ ሰፋ ይላል እና ይህንን ሰው ማስተናገድ ይችላል። አባላት የሆናችሁ መጤ ነው። ስለዚህ ይህንን ለማድረግ እና ሌሎችንም ነገሮች ለማድረግ ብዙ መልኩ ማህበሩን የተባበረ ስለሆነች በዚህ አጋጣሚ ታንክ ለማለት ነው። ከዛ ሌላ ኤልያስንም ታንኪ ማለት ወዳለ ትላንትና ማህበሩን በተለያየ መልኩ ሲያስተዋወቅልን ስላደረገ ታንኪ ነው። እና በአጠቃላይ ያው ታንኪ የምንለው አባላቱን ጨምሮ ሌሎችን ማለት ነው። የተረሱ ሊኖሩ ይችላል። የተረሱ አልተነገርም ማለት ስላልተፈለጉ አደረጉ እና ምንም ነገር ላይ ስራ ሲሰራ መረሳት አይቀርም። ሰርግ ሲደረግ አጠገባችን ያለውን እንረሳ ያኑላችን። በጣም በዚህ ስራ አስኪያጅ ኮሚቴ ስም ላመሰግን ይቻላል። ከዚህ ሌላ ምናልባት እዚህ ጋር ታዱን አላያችሁም ይሆናል። ታዱን የዚህ ስራ አስኪያጅ ኮሚቴ አካል ነች። ማህበሩ ሲመሰረት ጀምሮ የነበረች ነች። አሁን ለምን እዚህ ጋር የለችም የሚል ጥያቄ ካለባችሁ እንግዲህ እኔ በሰማሁት መሰረት ታዱ የባለቤቱ አጎት ስለሞቱ በዚህ አጋጣሚ እዚህ አጠገባችን ልትገኝ አልቻለችም እና ቀይ በስራ አስኪያጅ ኮሚቴ ወደ እነሱ ከመሄድ በፊት ከአዲስ አበባ የማህበራችን አካል የስራ አስኪያጅ ኮሚቴ አካል ብርሃኑ አለ፣ እዚህ አቶ ብርሃኑ አለ። ምናልባት አዲስ ነገር መትነገረን ካለ በተመለከተ አይ ምንም አዲስ ነገር የለም። ቅድም እንዳልከው ያው ላይሰንሱ ለማውጣት እየደቀሙ ነው ማለት እዛ ሁ ተቃውሞ ያላቸው ሰዎች ያው ከእናንተ ጋር ነው የሚጠበቀው።
ታንክ ዩ። እንግዲህ በአጠቃላይ በዚህ 10 አመት ጉዞ ውስጥ ያለው ነገር አጠር ተደርጎ ይሄንን ይመስላል። የበለጠ ለማወቅ ከፈለጋችሁ መስጊዶች አሉ። የ500 መስጊድ አለ። ይሄን 500 መስጊድ እኛ ካልገዛ ነው ማህበሩ እንደገና ሌላ ኪሳራ ነው የሚሆነው። ብዙ መረዳቸውን ሰዎች ነው የምናጣው። ስለዚህ እናንተ ትብብር ስለሚያስፈልገን ስብሰባችንን ከጨረስን በኋላ ሲዲዎች አሉ፣ ታምቦራዎችን እንድትወስዱ እናደርግና መሴጆችን እንድትገዙ ትብብራችሁን እንጠይቃለሁ። ከዚህ በተረፈ የተረሳ ነገር ካለ እሰጥና ስለ ማህበር ትንሽ ኢትዮጵያ ውስጥ በምኖርበት ጊዜ የተላከውን ገንዘብ ለአንድ ለሶስት የቀድሞ ተጫዋቾች ሲሰጥ አብሬሄድ ያለው እና በአብዛኛው እያለቀሳችሁ ነው የምትወጡት ያለው ሁኔታ ነው ያለውን እንትን ሀው ደስፐሬት ዴይ አር ቤተሰብ ጎረቤት ተሰብስቦ ይህንን ማህበር በጣም ነው የሚያመሰግነው እና እሳ ገንዘባችሁ ጥሩ ቦታ ነው የሚውለው። እና በዚህ አጋጣሚ ማለት ፈልገው ኢትዮጵያ ለሚገኘው ማህበር 100,000 ብር ሰጣለ። ሰፕቴምበር መለሳለሁ። ኢትዮጵያ 100,000 ብር ለማህበሩ ያው በዚህ ሰጣለሁኝ። ሌላው ቢታሰብበት ፖስተር ቢኖር ጥሩ ነው። ከባክግራውንዳችሁ የተረዱትን ሰዎች መልካቸውን እንድናይ የነበረ ፎቶግራፍ ተገኝቶ ተሰባስቦ ሁልጊዜ ያለ ፖስተር ቢኖር ጥሩ ይመስለኛል እና አመሰግናለሁ። ተጨማሪ ቴንክ ዩ ድራም ስለ አዲስ አበባ። እኔ በዚህ ማህበር ብዙ ጊዜ አዲስ አበባ ስለመመላለስ ያሉበትን ሁኔታ ለማየት በጣም እድል አግኝቻለሁ ማለት ይችላል። እና እሱ እንዳለው ለ10ኛው አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ምክትል በረኛ የነበረው ጋዜጣ አንጥፎ ሲለምታለች እና ምንድን ነው የሚሰማችሁ ያለው እና ብዙ ትግል ይደረጋል ለመርዳት ይሞከራል እና ሌላ ተጨማሪ ችግር ያለባቸው ሰዎች አሉ። የሱስ ችግሮች አንዳንድ ነገሮች አሉ እና ረጅም እርዳታ የሚፈልጉ ሰዎችም እዛው አካባቢ እንዳሉ ለማየት ነው። ሁለተኛው ረድተናቸው ለምሳሌ አንድ ምሳሌ ብጠቀስ በድሉ የምርጦ ተጫዋች አቅማችን ፈቅዶ ትንሽ እየረዳነው ነበር። መጨረሻ ላይ ስላልቻልን ህይወቱ አለ ሲቀበር እዛ ነበር እና በጣም ምታል በምን አይነት ቀብር እንደተቀበረ ሰርፈስ በምን አይነት ነገር እንደሄደ እኔ ስላየሁት በጣም ነው የሚያሳዝነው። እና ገንዘቡ ቢኖረን ወደፊት እንደዚህ ያረዳናቸው ቅድም እንዳለው አፊ ሲሞቱ ልጆቻቸውን ለማስተማር ለመርዳት እንደምናደርገው ሁሉ በተለይ የኢትዮጵያ ብሔራዊ ቡድን ማሊያ ለብሶ እንደዚ አይነት ቀብር ሲቀበር ማየቱ በጣም ያሳዝናል። እና ገንዘቡ ካለን ብዙ ነገር ልናገኝ እንችላለን። እንደውም ይሄ ኢትዮጵያ ውስጥ መዝናኛ የተባለው አንደኛ ለዚህ ማህበር ገቢ ማሰባሰቢያ ነው። ሁለተኛ በእቅዳችን ውስጥ ያለው እንደዚህ የተጎዱ ተጫዋቾች ሊሰሩ የሚችሉ ተጫዋቾች እዛ ውስጥ ገብተው ማኔጀርም ሆኖ ሂሳብ ሹምም ሆኖ የሚሰሩበትና ገቢ የሚገኙበትን መንገድ ለማድረግ እና ይሄ ከአባላት እየጠየቅ ነው ያለን ነገር በጣም ጠቃሚ ነው ወደፊት እና ምናልባት አብዲ ከዚህ በፊት ተነጋግረን ነበር እና የዳይሬክት ዲፖዚት ሲስተም ቢፈጠር እና በእናንተ ቢሰቅ ይህን 10 ብር ለመክፈል አቅቷቸዋል። እርግጠኛ ስለሆንኩ አስታውሶ መክፈሉ ከባድ ስለሆነ እያንዳንዳችሁ ሊስት ስላለ ወደፊት ለሚደረገው ነገር ቀጥታ 10 ብር በወር ዳይሬክት ዲፖዚት የሚሰጥበት መንገድ ይገኝ። ይህን ነገር በጣም ሊያቃልለው ይችላል እና ስትመጡም እከሌ ከፍሏል እከሌ አልከፈለም ወደሚለው ነገር ሁሉ ውስጥ ላንገባ እንችላለን እና ይህም ነገር አብሮ እንዲታሰቡበት እና ወደፊት ስንጠይቃችሁ እንድታጠቅሉ ይሆን በተጨማሪ ይረዳናል ማለት ነው። አመሰግናለሁ።
እናንተ ጥያቄ ወያስተያየት አላችሁ ሪከበርና ለኛ በስራ አስኪያጅ ኮሚቴ የተሰራ ነገር ካለ ድምጻቸዋል ለማንተ ወይስ ይህ ማህበር ብዙ ነገር ነው የሚያረበው እና አሁን ገርበር እንዳሉ እንደዚህ ተደርጎ በዛ የኛ በት ተደርጎ ሆነ ሳምንት ኮፈንድ ኢንካም ን ኮሌክት ሞርመን እንደታለ ፒክቸሮችን እያሳያል ስፖርቲንግ ሙሉ እንደሚያደርጉ ያቃል አንዳንድ ዶላር በጣም ይገርማል አንዳንድ ዶሮር አስርሽ ካላተች ሰው አመተ ማለት ካላተች ማለት ግን ዊከን ጎ ቢዮንድ እና በዛች ሳምንት ውስጥ ጎፎርት ምትለዋል ብናረግበት ምን ይመስላቸዋል? ሰው አስታት ለብ በመጀመሪያ ላለፉት 11 ዓመታት ያንን ድርጅት መምራት ምን ያህል አስቸጋሪ እንደሆነ ይገባኛል እና በተለይ ብዙ ወይም ማህበርተኛ የሚገባውን ግዴታ ወደ የገባውን ግዴታ ላለመወጣት ያለውን ችግር ስለማውቀው ያንን ሁሉ ተቋቁማቸው ስለዚህ ማህበር ጦርነት ሲወራ ደረታችንን ከፍተኛ ማህበር ነው እንድንል አደረጋችሁን ለስራ አስኪያጅ ኮሚቴ ምስጋና እንዳቀርብ ይፈቀድልኝ። በተረፈ ግን ከዚህ ደግሞ ደጋግመን ተናግረን ማህበር እኛ በምናዋጣው 10 ደረጃ እንትን ልተናገራችሁ የምንፈልገውን ነገር ለማድረግ እና ጓደኞቻችን ወይም ከዚህ ቤት አብሮን ስንጫወታችን የነበሩ ወይም ደግሞ ሲጫወቱ ዝናችን የሰማን ጓደኞቻችን ሲታመሙና ሲወድቁ አይተን ከወደቁበት ለማንሳት በቂ አይደለም። ስለዚህ የተለያዩ መንገዶችን መፈለግ አለብን። ያንን የተለያዩ መንገዶች ደግሞ እዚህ የተቀመጣቸው 6 ስራ አስኪያጅ ኮሚቴዎች ተቋቁመው ካላችሁ ብሎ መጠበቁ ሞኝነት ነው። ስለዚህ እያንዳንዱ ማህበረተኛ ባለው አቅም መሰረት በሚቻለው መጠን ዘዴዎችን በማምጣት እነዛ ዘዴዎች ደግሞ ስራ ላይ እንዲውሉ እየገፋበት በመስራት ይህንን ማህበር ካለበት እና አሁን ከሰራ የበለጠ መስራት እንዲያደርግ እንችላለን። ከነዚህ መሀል ባለፈው ጊዜ አብረን ወደ አዲስ አበባ የሄድንበት ሰዓት ትልቁ ዓላማችን ይሄ ነበር። ከዛ ፊት መናገር የምፈልገው ምንድን ነው፣ እዚህ ማህበር ውስጥ እኔ እንድገባ የገባኝ ኳስ ተጫዋች በመሆኔ አልነበረም። ይህ ማህበር ከመቋቋሙ በፊት እኔና ከበደ ኃይሌ ይህ ዓላማ ነበረ፣ ሁለታችን እናውረው ነበር። በወቅቱ የነበረው የኢትዮጵያ ሁኔታ አመቺ ስላልነበር ይህንን ሀሳብ ይዘን እንዳትመጣ፣ በአሁኑ ሰዓት ኢትዮጵያ ሄዶ እነዚህ ነገሮች ማድረግ ያለውን መንገድ መንግስት መደገፍ ስለሆነ ደጋፊ አታገኝም በሚል ፍራቻ መግባል አሸሹን እና ይህ ነገር ሲመጣ የልብ የፍላጎቴ ስለነበረ በጣም ደስ አለኝ እና ወደ ገበያ ያደረገኛል ምክንያቱ ያ ነበር። ስለዚህ ያንን ነገር አሁን ለማካሄድ እና የምፈልገውን ነገር ለማድረግ በምጠየቅበት ሰዓት ደስ ብሎ የማደርገው አንደኛ የምሰጠው ገንዘብ ህይወቴን የሚያበላሽ አይደለም፣ ይሄድልኝ ብይዘው አብጣም የሚያደርገኝ አይደለም። ግን ትልቅ ነገር የሚሰራ ድርጅትን መርዳት እያንዳንዳችን የምናወጣውን ገንዘብ የሚያሳስበን ነገር አይደለም። ስለዚህ የተለያዩ መንገዶች ሊኖሩ ይችላሉ። እኔ ከማስባቸው ባለፉት ኢትዮጵያ በሄድንበሳ አያሌ ሰዎች አግኝቻለሁ፣ በጣም ብዙ ሰዎች። እኛ በምንጫወትበት ሰዓት በተለይ አንድ ሬስቶራንት ሰዎች ገብተው ሲሄጄ ስቀመጥ ሰዎች ይሄ ሊጨብጡት እየተስገበገቡ እያለ ስገባ ሲያይ እነሱን ጥሩ ነጥሮ ያቀፈኝ እና እኔ እኮ አንድ ስትጫወት ኳስ አቀብል ነበር አለኝ እና የእኛ ጊዜ ኳስ አቀባይ የዛሬ ሀብታም ነው። ስለዚህ እንደነዚህ ሰዎችን አፕሮች ብናደርጋቸው ብንጠይቃቸው እምቢ አይሉም። እኛ ከዚህ 3000 ማይል አይተን ወገኖቻችን ተቸግረዋል ስንል የለም አንተ ጓዳ እኮ የወደቀ ኢትዮጵያ ወገናችን አለ፣ አንተ ጓዳ ትራንስፈር ስታቸዎች ብለት የነበረ ጨዋች አለ፣ እርዳ ብንለው ፊቱን አያዞርብንም። እነዚህ ሰዎች የምናውቅ ሰዎች፣ እንደዚህ ጥሩ ቦታ ያላቸውን ሰዎች፣ ባለሀብቶች፣ ሀገር ቤት ያሉትን አፕሮች ብናደርጋቸው እና የዚህን ማህበር አላማ በደንብ ብናብራራላቸው ተጨማሪ ገቢ እናገኛለን፣ ይረዱናል። በአመት ቁራጭ ሊያደርጉልን ይችል ይሆናል፣ ወይም አንድ ጊዜ ይበጥሱልን ይሆናል። ስለዚህ በዛ አይነት ልንጠቀምባቸው እንችላለን የሚል አባባል አለ። ሌላው ከኢሴፕቴሚ ጋር ያለንን ግንኙነት በጣም አደራጅ ማጠራከር ብንኖርብን እና የዚህን አለር ማህበር አላማ ትክክለኛነቱ እንዲረዱልን ብናደርግ ብዙ ሊረዱን ይችላሉ፣ ልናደርግ ይችላል። ምክንያቱም
እኛ ተጫዋቾች ነን እንደ ፌዴሬሽን ያቆም ነው አሁን እኛ የሲባብራ አላማው ተጫዋቾችን ይወደው ተጫዋቾችን መርዳት እስካሁን ድረስ ቁጭ ባላችሁ ተሳብ አንድ ፖለቲካ አላወራን ሰውን መርዳት የቁል የማህበራችን ሁኔታ አላቀው ስለዚህ ከዚህ ማህበር ጋር ተቆራኝተን በፐርሰንቴጅ ቢሰጠን ድንኳን ቢሰጠን የተወሰነች ገንዘብ ሰጣን ቆርጠን ሰጣለን ብሎ ቢለን አንድ ተጨማሪ እርዳታ ይህንኑ ለማህበሩ በሰፍ አብራርተን የማህበሩ አባሎች አመራሮችን ጋብዘናቸው ይሄ ነው የኛ አላማ አሁን ስብሰባውን አድራሽ ስናገኝ አንድ ፖለቲካ ድርጅት የጠየቀ እንደሆነ ቀድሞ ለሌት ነበር የሚከፈትለት የነበረው ዛሬ ያለውን ስቃይ የተመልከቱ ስለዚህ ለዚህ ፌዴሬሽን እንደዚህ ማህበር ትኩረት እንዲሰጠው ፌዴሬሽናችን ሰጠን ያሉት መሪዎቹ እንደ ለጥሩ ማህበር አይቶ እንዲኖሩን ብናደርጋቸው እንዲረዱን ብናደርጋቸው አንድ አይነተኛ ሌላ ገቢ ነው ብዬ አልገብታል ያን ቀዳሚ ብዬ እላለሁ ሌላው የእያንዳንዳችን ኃላፊነት ማህበረተኛ መሳ የዚህ ማህበር ጥሩነት እየገለጸ ብትረዱት እኮ ይህን የሚሰራ ማህበር ነው ብለን ብንል እኔ አንድ አስሩ ብቆት እኛ ይሁን ያለ ነው በአስራ አባስተን ያን ያህል ማህበረተኛ ማግኘት እንችላለን እና በተለይ በእናንተ በኩል የአሰራር ሁኔታ አቀራርባችሁ በሚያመቸው ሁኔታ አሁን ሰው ወንድሜ እንደተናገረው ገንዘቡን እንዴት አድርገን መስጠት እንደምንችል ገንዘቡ በቀለለ መንገድ ለመስጠት እንደምንችል እናንተን በምን አይነት ሁኔታ ሪማንድ ታደርጉ እንደምትችሉ ብናስተካል የበለጠ ይሆናል አሰራራችሁ ይገባኛል እያንዳንዱ ስቴት ወይም በዛ አካባቢ የተወሰኑ ኤጀንቶች አሉ ከማህበሩ የሚሰጡትን ኢንፎርሜሽን ለእኛ የሚያቀርቡ ስለማህበሩ ማወቅ ብንፈልግ ልንጠይቃቸው የምንችል ከነዚህ የተወከሉ ሰዎች አሉ። አንዳንዶቻቸው የእኛን ትልቅነት አይተው ይፈራሉ። እኛ አፕሮች አርገናል ጠይቁን ካላልናቸው ይፈሩናል። በአክብሮት መልክ ማለት ነው። ስለዚህ እኔ ትልቅ ሰው ነው ብሎ ያከበረ ሰውዬ ለአስር ቀልዬ ስገኝ አታስቦኝ ነው የሚሄደው። በአትላንታ በኩል አሁን ክፍሎ አለ። ኤኒታይም አኩረ ሳውንድ ስለኝ እንኳን አስታወስገን ብዬ ነው ሰው። እንደዚህ ሊያስታውሱ የሚችሉ ሰዎች ስላሉ እናንተም በየቦታ የተወሰኑ ሰዎችን ነግራቸዋቸው ያለ ፍርሃቻ ያለ ልዩነታ ቀርበው እንዲያነጋግሩ ማህበርተኛውና ገንዘቡን እንዲኮሌክት የሚደረግበት ነገር ቢሆን ሌላው ቢቀርች እንኳን በየጊዜው ከማህበር እንትገባው አትጓደልብንም ማለት ነው እና ይህንን ለማስቀምጥ ለማለት ነው። አሁንም በድጋሚ እውነት ነው ከልብ ነው ማመሰግናቸው ያደረሱ ነገር በሙሉ በዚህ ማህበር አም ሶ ፕራውድ ድርጅታችን ሳይሆን ተሽኮርባሚ ድርጅት ነው። ተሽኮርባሚ ግን ከአመራር ነው የሚጀምረው መሰለኝ እና ብዙ እየተሰራ ምንም እንዳልተሰራ አድርጎ ይታያል እና 150,000 የአሜሪካን ዶላር በአስር አመት ውስጥ በዚህ በውሱን ድርጅት ማድረግ በአንጻራዊ በፌዴሬሽን ካደረግነው ሁላችንም አባልንና የፌዴሬሽኑ የበለጠ ሪሊ ይህንን እንድናደረጋችሁ እናንተ ልትኮርበት ሁሉ የሚገባ ነው እና በድጋሚ ላመሰግን እፈልጋለሁ። ከዛ ግን ንሽኮረ በማደር የምንለው ማስታወቅ መቻል አለን። ምን ያህል እኛ አሁን እዚህ ሁሉ ያለው የፌዴሬሽን አባል ሁሉ ነው። ምን ያህል የፌዴሬሽን ክለብ አባሎቻችን ስለ ድርጅታችን ያውቃሉ? ማስታወቅ መቻል አለብን። ይሄን አድርገናል፣ ይሄን ሰርተናል። ፌዴሬሽኑ የኛ ነው። ፌዴሬሽኑ ድጋፉን ሊሰጠን የሚችልበትን መንገድ ሁላችንም በየክለብ ያለ ነው በቂ ግፊት ማድረግ እንችላለን። የፌዴሬሽን ደግሞ እንኳን ኳስ ተጫዋቾች ለመርዳት ለሌላም ለግብረ ሰናይ ድርጅቶች ሁሉ የሚረዳ ድርጅት ነው። አቅሙ ሲኖረው ምናልባት መነጋገር የሚኖርብን ከፌዴሬሽኑ አመራር ጋር አቅም ካለው እንዲሁ ሲመች እና ሲቻል ሳይሆን በቋሚነት ለዚህ ድርጅት የሚደግፉበት ተስፋ ሊሰጥ የሚችል ከሆነ እሱን በእናንተ አመራር እንነጋገሩበት ጥሩ ይመስለኛል። ከዛ ግን ባለው ሰው ከስስተር ላይ መከፈል ከቻለ ብዙ ነገር ማድረግ ይቻል ይመስለኛል እና እሱ ላይ የምንበረታበት እና እያንዳንዱ ደግሞ የድርጅቱ አባል ራሱ የድርጅቱ አምባሳደር መሆን መቻል አለበት። ለሰው ለሌላ ሰው ማሳወቅ መቻል አለበት። እንዲህ ያለ ደግ ነገር ነው የምንሰራው እንዲህ ነው የሚደረገው በሚል እና ብዙ ጥሩ ነገር አድርጓል። እስካሁንም ያደረግነው እና ከዚህ ቤት አንተ ቅድም የጠቀስካቸው ውጤት ይመስለኛል አሁን ትንሽ ማኩርፎ የነበሩ ወንድሞቻችን እንዲመጡ ያደረገው ሁሉ የእኛ ወደ ሰፊ ሆኖ ሁሉ ለመቀበል መፈለጋችን የሚያለያየን ነገር የለም። ሰውን ለመርዳት የተቋቋመ ድርጅት ነው እና በዚህ መቀጠል እንችላለን በሚለው ስፒሪት ስለሆነ በቀጣይ እንደ ዋና አጀንዳ አድርጋችሁ ከፌዴሬሽኑ ጋር በቋሚነት ልንሰራ የምንችልበት ነገር
እሱ ቢታሰብ ፕሮግሬስ ላይ ነው ያለው። ጥሩ ቴክ እን በተመለከተ አረሳ ነው አሁን ያነሳው ከፌዴሬሽን ጋር ያለን ግንኙነት በዚህ 10 አመት ውስጥ ማህበሩ ምን አድርጓል ምን ያደርግ ሞክሮ ነበር ይለው የባለ መንግስት ወንድ አቀርባለ ታንኪ ነው እናንተ ወንድሞች ነው ማመሰግነው ምክንያቱም እንደናንተም እዛ ቦታ ላይ ነው ነበርኩ ምን አይል ከባድ እንደሆነ ግን እናንተ ከፌዴሬሽኑ ትንሽ ለየት ያለ ነው ምክንያቱም ዶናል ኢንካም ሶርስ እንደዛ ያለ ዘባች እና አሁን የተናገረው ነገር is perfect don't forget we used to be players at one time we built the federation that has to be very very clear in my opinion the federation has a responsibility to help us ምክንያቱም እያንዳንዱ ክለብ ውስጥ አለ እና እርግጥ እንደተባለው ሌትስ ስታርት ዘ ዳያሎግ ሌትስ ሲ ዋት ዊ ካን ዱ ማይ ኦፒኒየን ፌዴሬሽኑ አንድ ምግብ ቡት አንድ ድራይ ቡት አትሊስት አት ዘ ስታርት ዳት ዊል ቢ ሶሻል ሚዲያ ኢን አዲሽን ሆል ውስጥ እዚህ ብዙ ጊዜ ኢቬንት በሚደረግበት ሆሎች አሉ ያንን ሆል ደግሞ የምንጠቀምበት ሁኔታ ካለ አትሊስት ዊ ሃቭ አን ኢንካም ሶርስ አለን ማለት ነው አንድ ይሄ ሁለተኛው ደግሞ እያንዳንዳችን ሪስፖንሲቢሊቲ መውሰድ አለብን ኢንክሉዲንግ ማይሰልፍ ኦኬ ዋይ እኔ እድሜ ላጡ ሱባለ በየጊዜ እየጠራኝ ክፍል እያለ ይከፍላል እስናናናሮ ማኒ ግን ሰነፍኩኝ ብዙዎቻችንም እንደዚህ ነው ሰነፍን መፈላቅቶን አይደለም ግን ብዙ አለሞች አሉ አንድ ጊዜ ኢትዮጵያ ነበርኩኝ ከሳን ፍራንሲስኮ ቲም ጋር There were two guys who were very, very sick. We went to the hospital. And we saw them. And they had a kebab in Italy. I don't know if they were doing this. I don't know if they were doing this. Okay? So that's it. Really. And the life of them, that, I don't know if they were doing this. But they were doing this. So that's it. And they're asking, personally. I'll take the responsibility for that. That's it. The region is starting today. For the next 5 years. አንዳንድ ሽብር ሰጣለሁ በሚያሰኝ ሁኔታ ህይወታቸው ያለፈው እንደ አስፋው ባዩ አንድ ያለ
በዚህ ኦርጋኒዜሽን አስር ጊዜ ደብዳቤ ልኳል። ምንም አይነት ነገር ሳናደርግ ይወጡ አልፏል። ሌላም አይለጎሹ ሌሎችም ነበሩ ደብዳቤ። እንግዲህ በዛው ላይ እያለ በአንድ ወቅት ላይ አዲስ አበባ እዛ አዲስ አበባ በነበርኩበት ሁኔታ በነበርኩበት ጊዜ ጌቱ ሙሉጌታንና ሙሉጌታ ብርሃኔንና ሙራርን አሁን ጊዜ ያለ የመጣሁ በእውነት ያየሁበት ሁኔታ እዛ የሚያስለቅስም ነበር። ዛሬ በዛን ወቅት እዚህ የነበሩ ሰዎች አንዳንድ ብር መላክ ችግሩን ነው ወይስ ሳንደራጅ ቀርተን ነበር በሚያሰብ ሁኔታ ዛሬ በዚህ መልክ ማየት የሚያኮራም ነው የሚያስደስተኝ ነው በጣም እና ታንኪዩ ጋይስ። ከዛም አልፎ ደግሞ ወደፊት ምንድን ነው ይሄ ቅድም የምትለው ይሄ ድርጅት 180 ሰዎች አሉት፣ 180 ከዛ በላይም ይኖሩ። ይሄ ድርጅት የገንዘብ ድሃ መሆን የማይችልበት ሁኔታዎች ሊኖሩ ይችላል። በመሀላችን መጥተው 100,000 ብር እየሰሩ የሚሄዱ ሰዎች አሉ። በእኛ ዝግጅት፣ በእኛ ስራ፣ እኛ በገንዘብ እየሰበሰብን በምናመጣው ያንን ሁኔታ እኛ መጠቀም አንችልም። ዛሬ ታሙ 180,000 ብር ለማውጣት በምን አይነት መልክ እንደሚደረግ እናውቀዋል። ያንን ሁኔታዎች የመጠቀም ሁኔታ ሊኖረን አይችልም። እንግዲህ የወደፊት አላማ ላይ እዚህ እንዲደረግ የማስበው ነገር እና በመሀላችን ሰዎች የሚጠቀሙትን እኛ መጠቀም አንችልም የሚል ጥያቄ ነው። ሌላው 50 ሰዎች ናቸው አሁን በማህበረተኛ ደረጃ የሚከፍሉት። እንግዲህ እኔም በአንድ ወቅት ላይ ምናልባት በየጊዜው ገንዘብ ባላዋጣ የሚችሉበት ሁኔታዎች ነው። ያ ከእናንተ ደግመትም አይደለም ግንኙነት ሁኔታችን ምን ነበረ ከማለት የተነሳ ነው። አሁን ያን ግንኙነት ጥሩ መልክ አሳይትን ጥሩ መልክ እንዲኖረው አድርገን 180 አይደለም 500 ተጫዋች ለዚህ በአመት 10 ብር ማውጣት የሚችልበትን መፍጠር ምናልባትም ከዚህ ኦርጋኒዜሽን ውስጥ ከዚህ የስራ አስኪያጅ ውስጥ ሌላ ማርኬቲንግ ወይም ደግሞ የገንዘብ አሰባሰብ ችሎታ ያላቸውን ሰዎች አስገብቶ ይሄ ቀላል ነገር አይደለም። ኢትዮጵያ ሞኝ አይቼዋለሁ። እሱ ይመናል ለነሽ ተጫዋቾች የተረዱት ትልቅ ስም አለ። ያን ትልቅ ስም የበለጠ ለማድረግ የምንችልበትን ሙከራ አለ እና ታክ ዩ ጋይስ ዚሩ ለምሳሌ የገንዘብ አሰባሰብ ላይ ፌዴሬሽኑን ኢንፎርም እስካደረገ ጊዜ ድረስ በደንብ ከተጠየቀ በገቢ ላይ ሰው በሚገባበት ብዙ ኖን ፕሮፊት ኦርጋኒዜሽን ውስጥ ይደረጋል እና አንድ ብር ለዚህ ኮስ ትከፍላላችሁ ወይ በሚል በመጠየቅ ድሮፕ ማድረጊያ ቦክስ ኖሮ እንደዛ ቢሰበሰብ ከፊትም እንትን ብያለሁ፣ ይህንን ነገር ሰጀስት አድርጌያለሁ። ሊሰራ የሚችል እንትን ነው። ማንም ሰው ማለት የዚህ አባል መሆን የለበትም። ማንም ሰው ገብቶ ሲገቡ መልስ ካለውም እንትኑም ያለውም ድሮፒንግ ቦክስ እንትን ይኖራል እዛ ውስጥ ምናምን እንደዛ ቢደረግ ፌዴሬሽኑ ቢጠየቅ ያው ፌዴሬሽኑ መገኘት አለበት። በዚህ ቢተባበርም ጥሩ ይመስለኛል።